ዛሬ በሶማሌ ክልል ልንጎበኝ ያሰብናቸው ልንፈትሽ ያሰብናቸው ስራዎች ፕራይመርሊ ሁለት ሴክተር ላይ ነው አንደኛው ግብርና ነው ሁለተኛው ኢንፍራስትራክቸር ነው ግብርናን በሚመለከት ሶማሌ ክልል ሊታረስ የሚችል ሰፋፊ የእርሻ ፖቴንሻል ካላቸው ክልሎች አንደኛው ነው እስከ 10 ሚሊዮን ሄክታር ሊታረስ የሚችል መሬት አለ ከዚህ ውስጥ 25 ፐርሰንቱ 2.5 ሚሊዮን ሄክታር ገደማ በኢሪጌሽን ሊታረስ ይችላል አሁን የምናየው የኢሪጌሽን ስራ ውጤት ነው ይሄ ዛሬ 3 አመት አራት አመት ሶማሌ ክልል ለዚህ አይነት ስራ አልነበረም በኢሪጌሽን ሶማሌ ክልል መሬት ብቻ አለም ያለው ውሃን ስንመለከት አራት በጣም ትላልቅ ወንዞች አሉ ከዝናብ ውጪ ሰፋፊ የከርሰ ምድር ውሃ አቅም አለው በጣም የሚታይ ለም መሬት አለው በሪጌሽን 2.5 ሚሊዮን ሄክታር ማረስ ማለት በሄክታር 40 50 ኩንታ ከተገኘ ምን ያክል እንደሆነ መገመት ይቻላል ብዙ አይነት ነገር ነው እዚህ ጋ መልማት የሚችለው ስንዴው ሮዙ በቆሎ ማሽላው ዘንጋዳ የፈለግከው ነገር ሊመርት ይችላል ምክንያቱም መሬት ወጣ የሚያቻል ውሃውም እንደዛው የሚያስፈልገው የኢሪጌሽን ኢንፍራስትራክቸር አግሪካልቸር ኢንፍራስትራክቸር በጣም ውድ ነው ካናል መስራት በጣም ኤክስፔንሲቭ ነው ስራውም ጊዜ ይወስዳል እነዚህን እያስፋፋን ይህንን አካባቢ በሙሉ ወደ እርሻ ብንቀይር የሶማሌ ክልል ለኢትዮጵያ ብቻ ሳይሆን አጠቃላይ ኢስት አፍሪካን ለመመገብ የሚያስችል አቅም አለው 10 ሚሊዮን ሄክታር የሚታረስ መሬት ማለት በጣም በጣም ትልቅ ሀብት ነው ከዚያ ውስጥ 25 ርሰንቱን በአመት ሁለቴ በአመት ሶስቴ ወደ ማምረት የሚያስችል አቅም ከፈጠር በምግብ መራብ የሚባለው ቋንቋ በምርጫችን ፈቅደን ያመጣ ነው ካልሆነ በቀር ከፈጣሪ የተከለከለ ነገር የለም ሰው አለን ምሬት አለን ሁሉ የተሰጠና እኛ ያጣ ነው ያ ሰው የተሰጠውን አውቆ ያለውን አውቆ መጠቀም አለመቻል ላይ ነው ያዋቂ ሰዎች ብቃት የሚያስፈልጋቸውን ብቻ ሳይሆን የማያስፈልጋቸውን ነገር ማወቅ ሲችሉ ነው አንድ ሰው የሚያስፈልገውን ነገር ሲያቅ የማያስፈልገውን ነገር ሲያቅ ያ ብልህ ሰው ይባላል በኛ ሁኔታ የሚያስፈልገን ልማት ነው የሚያስፈልገን እርሻ ነው የሚያስፈልገን ራስ መበገብና የተረፈንን ሽጦ መጠቀም ነው የማያስፈልገን ደግሞ መባላት ሁሉ ተሰጥቶት በማያስፈልገው ጉዳይ ላይ ጊዜውን የሚያባክን ማህበረሰብ ሲሆን የተሰጠውን ያለውን ያጣል እና ከእርሻ አንጻር ተስፋ ሰጪ ጅምር ነው ያለው ክትትል ይፈልጋል ድጋፍ ይፈልጋል ይሄንን ካደረገን ሶማሌ ራሱን መግቦ አካባቢውን የሚመግብ እንደሚሆን ተስፋ ይደረጋል ከእርሻው ተጨማሪ ኢንፍራስትራክቸርን በሚመለከት በሶማሌ ክልል የፌዴራል መንግስት ብቻ የክልል መንግስትን ሳይጨምር ወደ 200 ኪሎ ሜትር የሚጠጋ አስፋልት መንገድ እየገነባ ነው ይሄ በሶማሌ ታሪክ ታይቶ ያቅ ባለፉት ሁለት ሶስት አመታት ዓመታት ነው ስራ 200 የሚጠጋ ኪሎ ሜትር እየገነባ ነው ከዚያ ውስጥ ከሰት ቶ ከስምመቶ የሚጠጋው ኪሎ ሜትር ተጠናቆ ስራ ጀምሯል ግማሾቹን ዛሬ እንዳየናቸው በከተማ ውስጥ ከከተማ ውጭ ከተማን ቦታ የሚያገናኙ ያለቁ እየተሰሩ ያሉ አስፓልቶች አሉ በሚገጡ 2-3 አመታት 2000ም እናጠናቅቅ ከኢንፍራስትራክቸር አንፃር ያለው ጠቀሜታ ከፍተኛ ነው የሚሆነው ሶስተኛ ኤርፖርት ጎዴ ላይ ያየነው ኤርፖርት በራሱ ብዙ ነገር ይናገራል ጎዴ ላይ ያየነው ኤርፖርት በየትኛውም ኢትዮጵያ ክልል በየትኛውም ኢትዮጵያ ከተማ ነባር ከተሞች በአንደኛውም ቦታ የለም አክሱም ያለው ኤርፖርት መቀሌ ያለው ኤርፖርት ጎንደር ያለው ኤርፖርት ባህር ዳር ያለው ኤርፖርት ጅማ ያለው ኤርፖርት ጎዴን ያክል ለኳሊቲ ለጠንካራ ኢንፍራስትራክቸር የሰጠነው ቦታ ማሳያ አንዱ ጎዴ ነው ኢትዮጵያ ውስጥ ከአዲስ አበባ ቀጥሎ ሁለተኛው ውብ ፈንክሽናል የሆነ ረዘም ላለ ጊዜ ሊያግዝ የሚችል በቀላሉ ከኢትዮጵያ ባሻገር ሰርቪስ መስጠት የሚችል ኤርፖርት ያለን ጎዴ ነው ይህም ማስፋት አለብን ከሰራን ትልቅ ንጹ ለልጆቻችን የሚሸጋገር ነገር መሆን አለበት ሰራ ለማጥቾ ወከፍ ወከፍ ያ ነገር ጥሩ አይደለም አስፋልትም ከሆነ ደንበኛ አስፋልት ኮንክሪት ረዘም ላለ ጊዜ የሚያገለግል መሆን አለበት ኤርፖርትም ከሆነ በቂ ሰርቪስ መስጠት የሚችል ረዘም ላለ ጊዜ የሚያገለግል በማንኛውም ሰው እይታ ቢመዘን የማያሳፍር መሆን አለበት እና መሰረተ ልማት የሚገነባው ለአንድ ትውልድ አይደለም ከአንድ ትውልድ ባሻገር የሚያገለግል ስለሆነ በደንብ ጠንቀቅ ተደርጎ በኳልቲ ቢሰራ እንደ ሀገር ኢንቨስትመንታችን አክሳሪ አይሆንም አሁን ከለውጡ በኋላ የምንሰራቸውን ማንኛውም ላይብረሪ ሊሆኑ ይችላል ሙዚየም ሊሆኑ ይችላል መንገድ ሊሆኑ ይችላል ፓርኮች ሊሆኑ ይችላሉ ጽዳታቸው ሳይዛቸው ጠንከር ተደርጎ የሚሰራበት ዋናው ምክንያት ለትውልድ ሊሻገር በሚችል መንገድ የኢትዮጵያ ልክና ቅርጽ በሚያሳይ መንገድ እንዲሆን ነው አሁን ሰርተን ነገ የሚፈርስ ነገር መሆን የለበትም ኮንዶሚኒየም አሁን ሰርተን ከሁለት ሶስት አመት በኋላ እንዴት እናፍርሰው ለምን እንጨነቅ መሆን ያለው ከሰራን ጠንከር ያለ የሚጠቅም የሚሻገር መሆን አለበትና በሶማሌ ክልል በኤርፖርት በመንገድ ማህበራዊ ዘርፍ ትቼ ነው በትምህርት በጤና ያለውን አልነካው በኤርፖርት እና በመንገድ የጀመርናቸው ስራዎች በእርሻ ካናል የጀመርናቸው ስራዎች እንደ ኢንፍራስትራክቸር ከተወሰዱ የሶማሌን ክልል ባጭር ጊዜ ውስጥ ወደ ልማት ወደ ብልጽግና ሊወስዱ የሚችሉ እጅግ ጠቃሚ የሆኑ መሰረተ ልማቶች ናቸው ህዝቡ ይህንን ስራ እየተለማመደ የእርሻን ጠቀሜታ እያወቀ በሚሄድበት ሰዓት ነከብቶቹ ምግብ ያገኛሉ ሰውም ምግብ ያገኛል የተመገበ ከብት ደግሞ ወተት ይሰጣል ስጋ ይሰጣል እዛው እያለ የሚያሟላ የምግብ ቼን የምግብ ሰንስረት ይሆናል ማለት ነው ይህ ከሆነ ረሃብ የሚባል ቋንቋ ሊወራ አይችልም ይሄ አፈር ተሰጥቶት ይሄ ውሃ ዚህ እየፈሰሰ ለመራብ የፈቀደ ሰው ግን በራሱ ምርጫ በራሱ ፍቃድ መራብን መርጦ ስለወደደ የሰውን ምርጫ መከላከል መገዳደር አይቻልም የሰው ምርጫ ልማት የሰው ምርጫ መለወጥ ከሆነ እንኳን እኛ እንደዚህ ያለ አፈር እንደዚህ ያለ አየር እንደዚህ ያለ ውሃ ይዘን ከእኛ በባሰ እጅግ አስከፊ በሆነ መልካምድር ምድር ብዙ ሀገራት አምርተው ራሳቸውን ይመግባሉ እና ኢትዮጵያውያን የሚያስፈልገንን ለይተን ማወቅ አለብን የማያስፈልገንን ለይተን ማወቅ አለብን ሶማሌ ክልል ውስጥ ባለፉት ሃያ አመታት ሰላሳ አመታት የሚታወቀው በግጭት ነው ከጃኖ ጊዜ ጀምሮ ብዙ ግጭት ያለበት አካባቢ ነው ለመጀመሪያ ጊዜ እፎይታ ሰላም ያገኘው አሁን ነው ፎይታና ሰላም ሲያገኝ ደግሞ ሀብቶቹ ወደ ማየት የማያስፈልገውን ጥሎ የሚያስፈልገው ወደ መያዝ በመምጣቱ እንደምታዩት በጣም ጥሩ ጥሩ የሚባሉ ጅማሮዎች አሉ ይሄን ኦሮሚያ ላይ ይሄን አማራ ላይ ይሄን ትግራይ ላይ ይሄን ደቡብ ላይ ማስፋት ያስፈልጋል ሰላምን አብዝቶ መፈለግ ለሰላም መቆም የሚያለያየን ነገር ካለ በንግግር ብቻ ማድረግ በጉልበት ማሳመን በጉልበት መቀማት የሚባል እሳቤ እንደማያዋጣ አውቀን መተው በንግግር ማመንና ለሰላም ቅድሚያ መስጠት ያለንም ማወቅ የሚያስፈልገንም ማወቅ የሚጠቅመንም ማወቅ የማያስፈልገንም መተው ጀምር እንደ ሀገር የበልጸግ አቅማችን በከፍተኛ ደረጃ ያድጋል እንግዲህ ሁሌ እንደምናገረው ኢትዮጵያ ካለ ጥርጥር የበልጸግ አቅማላት ሀገር ናት ሶማሌ ክልል እንኳን 10 ሚሊዮን ሄክታር የሚታረስ መሬት ካለው ይሄን በ40 በ50 ኩንታል በሄክታር ብታባዛው በጣም ከፍተኛ አቅም አለን እንድተባበር እንስራ ሰላም እንውደድ ልማትን እንውደድ መደማመጥ ይኑረን ሴራ ሸር ተንኮል ንተው ያ የእኛ ሐሳብ አይደለም ያ የጥራቶቻችን ፍላጎት ነው እኛ እርስ በርስ ማባላት አይናችንን ከልማት ከሰላም ከስራ ነቅለን ወደሚያባላ ጉዳይ እንድናተኩር ማድረግ የኢትዮጵያን መሻት ፍላጎት አይደለም ይሄ የባዳ ፍላጎት ነው የባዳን ፍላጎት ኢንተርቴን የሚያደርግ ባንዳ እንጂ ሰው ይለም ዜጎች የባንዳን ልብስ አውልቀው ሀገር ወዳድ ዜጎች ሆነው የባዳን ቶንኮል የባዳን ሴራ የባዳን የመከፋፈል ትርክት ትተው የሚያሰባስብ የጋራ የሆነ እንደ ሀገር የሚያበለጽግ ከኛ አልፎ ደግሞ ምስራቅ አፍሪካን የሚቀልብ ብቃትና ማንነት እንድንይዝ ተባብረን መስራት ይኖርብናል ጅማሮቻችን ጥሩ ናቸው ገና አሁንም ግን ብዙ መትጋት መልፋት መጣር ይጠበቅብናል በዚህ ስፍራ ያየነው ነገር ኢትዮጵያ ተስፋ እንዳላት ኢትዮጵያ እንደምትበለጽግ የኢትዮጵያ የብልጽግና ግስጋሴ ጉዞ የሚቆም እንዳልሆነ ያመላክታል ጥላቶቻችንም እንግዲህ ይህን አይተው ተምረው ወደ ልማት ወደ ስራ ወደ ትብብር ወደ ስምምነት እንዲመጡ በዚሁ አጋጣሚ ጥሬን ማቅረብ ፈልጋለሁ እጅግ አድርጌ አመሰግናለሁ